ሰላም ጤና ይስጥልን ተመልካቾቻችን፣ የመጽሐፈ ጨዋታ ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ እየደረሰ ቆይታ የምናደርግ ነው የሚሆነው። በዛሬ የመጽሐፈ ጨዋታ እንግዳ ያደረግነው መላኩ አላምረው ይባላል። በ2009 ዓመተ ምህረት ነፍጠኛ ስንኞች የሚል የግጥም መድብል ለኛ ለተደራሲያን ጽፎ ያበረከተልን ነው። እንኳን ደህና መጣ መላኩ። ያው እንግዲህ መጽሐፈ ጨዋታ ነገር ሀሳባችንን የምናነሰው ሽፋኑ ላይ ነው። ምን ያህል ሀሳቡን ተሸክሞታል ከሚለው ሀሳባችን እንጀምር። መልካም። እንግዲህ ያው ነፍጠኛ ስንኞች ስጽፍ የመጀመሪያ ይህ ነፍጠኛ ስንኞች የሚለው ምናልባት መረሱ መጨረሻ ላይ የመጣ ይመስለኛል። ማለት ግጥሞች ዝም ብሎ በረጅም ዓመት ምናልባትም በ3 በ4 በ5 ዓመት ውስጥ የተሰበሰቡ ናቸው። በአጋጣሚ የተጻፉ ዜን ወቅቱ 2009 ምናልባት 2008 አስታውሱ ከሆነ ያው ትግሉ በጣም ወደ ጫፍ እየመጣ ነበር። የእምቢተኝነት ማለት ቄሮ ፋኖ የምንለው ውስጥ ድርጅቶች ውስጥም ያለው ትግል ገፍቶ የመጣበት ጊዜ ነበር እና ለርዕስ ተመቸኝ። ያው ነፍጠኛ ስንኞች ያለ ነፍጠኝነት የተሳለበት አሳሳል ኢትዮጵያ ውስጥ ስህተት ነው ብዬ አምን ነበር። ዜን ርዕሱ ነው ርዕሱ። ከዛ በኋላ መጣ ነፍጠኛ። ከነፍጠኝነት ጋር የተያዙ ግጥሞች ምናልባት በአንድ ቀን በሁለት ቀን የጻፏቸው ናቸው። ሁሉም ከርዕሱ ጋር ለማያያዝ እና ምናልባት ርዕሱ የሚመስል ነገር ውስጥ እንዲኖር ለማድረግ እዛ በኋላ ያው እንግዲህ ከርዕሱ ጋር መሄድ ምስል ስፈልግ የመጣልኝ ምንድን ነው ነፍጥ የሚለው ያው ግልጽ ትርጉም ነው፣ ጠመንጃ ነው። የእኔ ጽሁፎች ሞሮፍ ሰላማዊ መሆን አለባቸው። ስለዚህ ጠመንጃው መዘቅዘቅ አለበት። እዚህ ጋር የሚያሳየው እንትኑ የተዘቀዘቀ ጠመንጃ ነው። ግን ይሄ የተዘቀዘቀ ጠመንጃ ሰላምን ነው የሚያመለክተው። ያው በእኔ እይታ አሁን ዙሪያው በኢትዮጵያ ሰንደቅ ዓላማ መሰል የኢትዮጵያ ካርታ አለች። የኢትዮጵያ ካርታ ምናልባት አሁን ካለችው ካርታ ይሻገራል። ወደ ላይ ስትሄድ ወደ የመን እስከ ግብጽ ምናልባት የሚደርስ አይነት ኢማጂነሪ እንትን አለ። ኢትዮጵያ የነበረችበት የግዛት ወሰን እዚህም ያልፈው መሄድ እንትን አለ እና አጠቃላይ ምንድን ነው የነጻነቷን ምኗን የሚያመለክት ሆኖ ነጻነቷ ተጠብቆ የኖረው ደግሞ ዝም ብሎ በልመና ወይም ሌሎች የዋህ ስለሆኑ ኢትዮጵያውያን በመለማመን በጸሎት ሳይሆን ነፍጥ አንስተው ስለተዋጉም እንደሆነ የሚያመለክት ጠቅለል ባለ እይታ በነፍጥ ውስጥ ጠብ ብቻ ሳይሆን አሁን ለምሳሌ በልብ ቅርጽ ለምሳሌ ሞከርት ለምንድን ነው ነፍጥ ሰላምን፣ ፍቅርን፣ ነጻነትንም የሚያመጣ እንጂ ዝም ብሎ ጠብን፣ ጭቆናን ምናምን ብቻ የሚገልጽ እንዳልሆነ ለማሳየት ተሞክሯል ማለት ነው። ጥቅል እይታው በጥቁር እንትን ውስጥ መሆኑ ራሱ አሁን አንደኛ ለነፍጠኝነት የተሰጠው ትርጉም በጣም ጨለምተኞች የሰጡት ትርጉም መሆኑን በዛ በተለያየ ጨለማ ዘመን ግን ብርሃንን የሚያመጣ እንጂ የተለየ እንትን አይደለም የሚል የከለሩም የቢጫው የምኑ የራሱ ትርጉም አለው። ከዛ አንጻር ነው ለማየት የሞከሩት። መግቢያው ላይም አሁን በብዕር ተቀይሯል ይላል። ትክክል ነው የሚለው ሀሳብን በሀሳብ መሞገት ነው ውክልናው እንግዲህ እና የእንትን ጉዳይ ሳይሆን የስነ ልቦና ጉዳይ መሆኑ በደንብ ይገባል። ዛ እና ጠየቅኋቸው ነፍጠኝነት ማለት ነው ስትላቸው ወደ አሁን ነፍጠኝነት በሀሳብ በማንኛውም የስራ መስክ መገለጽ እንደሚችል የጠቆሙ አንድ አርሶ አደር ናቸው እና ምን አለ ነፍጠኛ ማለት ያው ድሮ እንግዲህ ጠላት ሲመጣ ምናምን ይዞ ጠመንጃ ይዞ መዋጋት ነው። አሁን ግን ነፍጠኝነት ማለት ቆፍጠን ብሎ ኑሮ የሚመራ ሰው ነፍጠኛ ነው ለኛ ምናምን አለ። ኦኬ። ከዛ በኋላ ሌሎቹ ለእንደዚ አይነት እንትን የሚሰጡት እንትን በተለይ ፖለቲከኞች ነፍጠኝነትን ለስድብ ወይም ለማሸማቀቅ ከመጠቀም ይልቅ ኑሮን ለሚያሸንፍ ጀግና ምርጣ ይሄ ሞዴል አርሶ አደር እያሉ ሌላ ቋንቋ ከመበደር ነፍጠኛ አርሶ አደር ቢሉት ኑሮ ለስነ ልቦናው ቅርብ የሆነ ስለሆነ እጅግ በጣም ጥሩ ነበር ማለት ነው የሚል እንትን ወሰድ መልእክት። በሌላ በኩል ደግሞ አባቴ ምን ይለኛል፣ አባቴ ኢህአዴግ እንደገባ ጓንድ የሆነ ወስደውበት ቆዝሞ ነው የሚኖር እና ነፍጠኛ ማለት ነው ምናምን ስትለው ጠመንጃ የተሸከመ ሁሉ ነፍጠኛ አይደለም፣ ጠመንጃ የያዥ ሁሉ ነፍጠኛ አይደለም፣ አልሞ ማይስተው ነው ያ ጀግናው ነው ነፍጠኛ ይላል። ስለዚህ ኢላማውን በትክክል የሚመታ ነገር ነው ማለት ነው ነፍጠኛ። እና ነፍጠኛ ስንኞች ላይ መግቢያ ላይ ለማስቀመጥ የሞከርኩት ምንድን ነው በግጥም ነፍጠኛ መሆን ይቻላል። ለምሳሌ በትክክል ሀሳብን ለይቶ በልቶ የሚመታ ጎጂ ሀሳቦችን ወይም ደግሞ አፍራሽ ሀሳቦችን የሚመታ በጎ ሀሳቦችን የሚያጎላ
ጥበባዊ የሆነ እይታ በደንብ ባነጣጣሪ ግጥም ሁሉ ግጥም አይደለም፣ ነፍጠኝነትን በግጥም መለማመድ አለብን፣ በተለያየ ሀሳብ ነፍጠኝነትን መገለጽ አለበት የሚል በጎ እይታ ያለው ነው። በሌላ በኩል ግን የምርም የነጻነት ጉዳይ፣ የማንነት ጉዳይ፣ የመደፍጠት ጉዳይ ከመጣ ደግሞ በማንኛውም ሰዓት ነፍጥ አንስቶ መዋጋት የህልውና ጉዳይ ወይም አንድ ሰው ራሱን በራሱ የመከላከል መብቱም እንደሆነ ለመግለጽ ነው ማለት ነው። እስኪ እንግዲህ ሀሳቦቹን ያው በጥቅል ነው ያነሳዋቸው፣ ግጥሞቹን አይቻቸዋለሁ። ወካይ ሊሆኑ የሚችሉ ሀሳቦችን ተጠቅሜ ወደ ጥያቄ ነው የቀየርኳቸው። ገጽ ሰባ ላይ ለምሳሌ ስለ ሰውነት አንድ ግጥም አለና እስኪ ሰው፣ ግለሰብ፣ ህብረተሰብ፣ ህዝብ የሚሉትን በቅደም ተከተል ምንነታቸውን ዝም ብለን በአንተ እይታ፣ የግል እይታ ስለሆነ ካነበብከውም ከተረዳኸውም ከምልከታም ተነስተ ሰው የሚለውን እንዴት ትገልጸዋለ የሚለው ሀሳብ ላይ እስኪ ቀዳሚ እናድርገው። ሰው በእንግዲህ ዝም ብሎ በእኔ እይታ ወይም ቀለል ባለ አተረጓጉም ሰው ማለት በአንደኛው እይታ ነፍስና ስጋ የሆነ ማለት ነው። ነፍስና ስጋ ማለት ማለት ነው። ለምሳሌ እንስሳትም ነፍስና ስጋ አላቸው። ነፍስ ስላለች ነው የሚንቀሳቀው። ነፍስ ማለት ያው ህይወት የምትዘራዋ ባህሪ ማለት ነው። ነፍስና ስጋ ግን የሰው ነፍስ ደግሞ ከዛ በላይ ነው ሲሉ አባቶች ወደ ሌላም ይተረጉሙታል። ለምሳሌ ነፍስ ደማዊት ነፍስና መንፈስ ብለው ይከፍሏታል። የሰው ነፍስ ደማዊት ነፍስ ማለት በደምህ ማለት ነው። በሌላ አባባል ህይወትህ የሚያስቀጥለው እንቅስቃሴ የሚቀጥለው ደምህ ከቆመ ህይወት ይቆማል። ስለዚህ ማንኛውም እንስሳ እንደዛ ነው። እጽዋትም እንኳን እንደዚ አይነት ባህሪ የግድ ደም ባይሆንም አላቸው። የሆነ በውስጥ የሚንቀሳቀስ በአካላቸው የሚንቀሳቀስ ፈሳሽ ነገር አለ። ያ ነፍስና ስጋ። የሰው ግን ምንድን ነው ለየት የሚያደርገው? ይቺ ነፍስ የምትመረምር፣ የምታውቅ፣ የምታስብ፣ የምትናገር ነች። ምናልባትም ዘላለማዊነት የሚሰማት ነች ማለት ነው ነፍስ። ስለዚህ ሰው ማለት የነፍስና የስጋ ውህድ ነው ማለት ነው። በሌላ አባባል ነፍስ ይሄ ነው ስጋ ይሄ ነው ብለህ ማትለየው ውህድ ነው። አሁን በቅጣት ብትመጣ ለምሳሌ በሲኦል ነፍስና ስጋ አብረው ነው የሚቀጡ። እንዴ ስጋ በበደለ ለምንድን ነው ነፍስ ካሉ፣ ያለ ነፍስ ስጋ ያለ ስጋ ነፍስ የሚሰሩት ነገር ስለሌለ። ማንኛውንም ነገር ብንወስድ ለምሳሌ በመብል የሚሰሳት ካለ ጣፋጭነቱ የምትነግረው ነፍስ ነች። በዝሙት የሚወድቅ ካለ ስጋ ነው የሚወድቀው ብንል ግን የዝሙትን ስሜቱን የምትገልጽለት የምትነግረው ነፍስ ነች። እና ተባብረዋልና አይቀጣም። ስለዚህ የነፍስና የስጋ ውህድ የሆነ አንድ ሰው ነው። ሰው ማለት ይሄ ነው። በሌላ በኩል ግን ሰው ማለት ሶስት ነገር ነው። ስሜት አለው፣ አእምሮ አለው እና መንፈስ አለው። ምን ማለት ነው? ስሜት ማለት በቃ ማንኛውም በስሜት ህዋሳት የሚረዳ ማለት እንስሳት ያላቸው ነው። ያሸታል፣ ያያል፣ ይቀምሳል ወዘተ። ስለዚህ ሰው እንደዚ አይነት ነው በአንደኛው ገጽ። ግን ይህ ብቻ አይደለም፣ ደግሞ አእምሮ አለው ከዚህ ባሻገር። ለምሳሌ ስለሸተተው ብቻ ስለ የሆነ ነገር ስላየ ብቻ ወደዛ አይሄድም። ስለ ጣፈጠ ብቻ የሆነ ነገር አይበላም። በውስጡ ያለውን ነገር ምንድን ነው ይጠቅማል አይጠቅም የሚለውን ይመረምራል። ክፉና ደግ ይለያል ማለት ነው። ስለዚህ አእምሮ ያለው ነገር ነው ሰው። ሌላው መንፈስ ነው። መንፈስ ምንድን ነው? ተሻጋሪነት አለው ማለት ነው። አለመወሰን አለ። ለምሳሌ ዘላለማዊነት ይሰማዋል ሰው ከሌሎች በተለየ እና ክፉና ደጉንም ሲያደርግ ይህ መልካምና ደግ ክፉን ከመለየት ባሻገር ደግሞ ለጽድቅና ለኮነኔ ብሎ ይመዝናል ማለት ነው ሰው እና የእነዚህ ሶስት ነገሮች ድምር አንዳንዱን ሲያሸንፍ ሰው የተለያየ ይሆናል። ለምሳሌ ስሜቱ የሚያሸንፈው ሰው መንፈሱንና አእምሮውን ለስሜቱ የሚያስገዛ ማለት ነው። ስሜታዊ የሆነ ከእንስሳም ሊወርድ ይችላል። ብዙ ነገሩን እንደመጣለት ነው የሚናገር፣ እንደመጣለት ነው የሚያደርግ። ምናልባትም በአብዛኛው የዓለም ሰዎች መገለጫ ይመስለኛል የሚኖር ለሚበላው፣ ለሚጠጣው፣ ለሚያየው፣ ለዚህ በስሜት ህዋሳት ለሚረዳው ነገር ብቻ የሚኖር ይሆንና አስቸጋሪ ይሆናል። ግን ደግሞ አእምሮዊ ደግሞ ሰው አለ። ስሜቱን በአእምሮ ይመረምራል፣ ይገዛል። አእምሮዊነቱ መንፈሳዊ ሰው ማለት ደግሞ እነዚህም ሁለቱም አእምሮዊነቱንም ስሜታዊነቱንም ለመንፈስ ማስገዛት ለጽድቅና ለኩነኔ ለሚለው አዛባሽ ዓለምን ሁሉ ጥሎ ሊሄድ ይችላል እንደዚህ አይነት ሰው። በስሜት ህዋሳት ለሚመጣ ለመብል ለምንም አይጨነቅም፣ የዓለም እውቀትም ከንቱ ነው ብሎ ጥሎ ሊሄድ ይችላል ሰው። እንደዚህ ሁሉ የመሆን እንትን አለው። የሶስቱ ድምር ነው። ዞሮ ዞሮ አንዱ ሲጎላ ሌሎችን ይጫናል እንጂ የሶስቱ ድምር ነው ማለት ነው። ስለዚህ በጥቅሉ ሰው ማለት ከእንስሳት ጋር የሚጋራው ባህሪ ያለው ከእጽዋትም ከእንስሳትም ከአጠቃላይ ከተፈጥሮ የሚወስደው ነገር ያለው። ለምሳሌ አካላችን ብንወስድ እንስሳትን በልተናል፣ እጽዋትን በልተናል፣ ካፈርም የሆነ ነገር አለን ከአየር ከሰማይ ከፀሐይ ከምን ከህዋ አጠቃላይ ሲስተም ውስጥ ካሉ
ፕላኔቶች ውስጥ ሁሉ ውህድ የሆነ የዛ ግንባታ ነው። ተጽዕኖ የሌለው ነገር የለም። አባቶች አንድ ሰው ሲወለድ አንድ ኮከብ ይፈጠራል ይላሉ። እንደዛ ሆኖ ሳይሆን ፍጥረት በየጊዜው የሚጨመር ሆኖ ሳይሆን ምን ማለት ነው? በህዋ ውስጥ ቢያንስ አንተ ባህሪ ላይ ተጽዕኖ የሚያደርግ አንድ ነገር አለ ማለት ነው። የዚያ ሁሉ ውጤት ነው። በሌላ አገላለጽ ሰው ማለት እንግዲህ ግለሰብ ምንበለው ሰው ምንበለው አገላለጹ ግለሰብ ግላዊ ሆኖ ብቻ አሁን ሰው የሚለው የወል መጠሪያ ይመስለኛል። ትክክል ነው፣ የወል ነው። አዎ፣ ስለዚህ ግለሰብ ከሆነ ወደ አንተና ወደ እኔ ይመጣል። እኔ ግለሰብ ነኝ። ሰው የሚለው ደግሞ ሁላችንን የሚያጠቃልል ይሆናል። ስለዚህ ግለሰብ ነስ እስኪ በተወሰነ ግለሰብ ማለት አንድ ሰው እንደ ለማለት ነው የሚጠቀሙት። አንድ ሰው ለምሳሌ ምንድነው ኢንዲቪጁዋሊዝም ወይም ግለሰባዊነት ሰብ የሚለው ሰውን ይወክልለታል። ግለ እሱ ነው፣ በቃ እሱ ነው ግለሰብ። ግል ብቻውን ማለት ነው። እንደዛ ብሎ እንትና የለም በእኔ እይታ። ግለሰብ ሰው ብቻውን እንደዛ ብሎ ለምሳሌ አንድ ሰው ብቻውን ትርጉም የለውም እንትኑ ተፈጥሮ። ለምሳሌ እኔ ብቻዬን ማሰብ አልችልም። በእኔ ውስጥ ምናልባትም አይደለም ቤተሰቦች ቀርቶ አይደለም በቅርብ ያሉ ሰዎች ቀርቶ አይደለም ሰው ቀርቶ ሌላም ነገር አለ ነው እኔ ማምነው። ሌላው ፍጥረት ሁሉ እኔ ውስጥ አለ እና ግለሰብ ብሎ ነገር ብዙ ግን ዞሮ ዞሮ አንድ ሰው በራሱ ደግሞ የሚንቀሳቀሰው ነገር አለ። ከሌሎቹ ቢታችድ ነው አይደለም የሚለው ነው የሚያከራክረን። ማለት የተነጠለ ነው አይደለም የሚለው ነው የሚያከራክረን እንጂ ደግሞ አንድ ሰው የራሱ ነው ቅርሱ፣ አካሉ። ለምሳሌ በአካል ራሱ ነው ገዝፎ ታየዋለህ። ከሌሎቹ ጋር ምንም ግንኙነት የሌለው ይመስላል፣ ግን ደግሞ ብቻውን የቆመ አይደለም። ለምሳሌ ሲንቀሳቀስ እንኳን በዙሪያው አየር ከሌለ ቆሞ መሄድ አይችልም። ባላንስ የሚያደርገው የመሬት ስበት የምን የምን እና የብዙ ነገሮች ድምር ነው እንቅስቃሴው ራሱ። በሌላ አባባል ደግሞ አሁን ለአንተና እኔ እይታ ነው ሰው ገዝፎ የሚታይ እንጂ ሌላ ከአንተ ከእኛ አይን ውጭ ሆኖ ሌላ እይታ ያለው እንትን ቢሆን ምናልባት ዝሩ የሆነ ዝም ብሎ ሊሆን ይችላል ሰው እና በእንትን ደረጃ ግለሰብ ብሎ ዝም ብሎ የብቻውን ተነጥሎ የቆመ ፍጥረት ብሎ ነገር የለም። አይ ሰውና ሀሳቡ ላይ አሁን ሀሳቡ ጋር እንዲሁም ያገናኝልናል ብዬ አስባለሁ። ስለዚህ ሰው የራሱ የሆነ ሀሳብ የለውም ወደሚልም ሊያመጣን ይችላል። ሀሳቡን የሚያንጸባርቅበት መንገድ ምናልባት የራሱ ከሆነ ይሄን እንግዲህ አንተም ልታነሳልን የምትችለው ሊሆን ይችላል። ቅድም ያነሳዋለ ከሁሉም ነገር ሰው ይጋራል። ስለዚህ ከሁሉም ነገር የሚጋራ ከሆነ የኔ ሀሳብ የኔ አይደለም ማለት ነው ወደሚል አይነት ሀሳብ ሊያመጣን ይችላል። አሁን እኔ የማስበው ሀሳብ የኔ ነው ወይ ብዬ ለመናገር የሚያስችል እድል አለ ወይ? ስለዚህ ግለሰብ የሚለው የራሱ ሀሳብ ሊኖረው ይገባል። ስለዚህ እዚህ ላይ እስኪ እንግዲህ ከአእምሮ ንብረት ባለቤትነት ጋር እንዳታጋጭ እንጂ ሲጀመር እኔ ምናልባት የተለማመድ ነው እንትን ሊሆን ይችላል። አሁን ግለሰብ አለ የለም የሚለው እምነት ላይ ለምሳሌ ግለሰብ የለም ብያለ። ግለሰብ ከሌለ ሀሳብም ይወራረሳል። ለምሳሌ ሰው የተለማመደውን ያንኑ ይሆናል ይባላል። የተለማመድከውን ማሰብን ስትለማመድ የሚያለማምዱ ብዙ ነገሮች ናቸው፣ ወይ የምታነባቸው፣ ወይ የሚመክሩ ሰዎች፣ ወይ የምታየው። በጣም ለምሳሌ ተመስጦ ግድ ነው ለማሰብ አይደለ? ስትመሰጥ ተፈጥሮ ነው። ሀሳቦችን ሁሉ እነዛ ነው የምትቀደው። ያንተ ሀሳብ ብሎ የለም። ምናልባት ሰው ከሰው የሚለየው በምንድን ነው? አንደኛ በአንድ ነገር ላይ ባለው ትኩረት እና ያን ነገር በመመርመር ሌላው ያላየውን በማየት ነው። ከሌላው ያለው ብልጫ ሌላው ባልገለጸው ቋንቋ ምናልባትም በአዲስ መልኩ መግለጹ ነው ከሌላው ያለው ብልጫ። ከዛ ውጭ ግን ማንኛውም ነገር ያለ ነው። ግኝት ምናምን የሚባለው ነገር አዲስ ነገር አይደለም። ለምሳሌ ካልነበረ ነገር አይደለም የሚያመጣው። ካልነበረ ነገር ምናልባት መፍጠር የሚችል ፈጣሪ ነው ብለን ነው የምንወስደው። ሌሎቹ ግን አሁን ሰው የሚፈጥረው ለምሳሌ ይሄ ጠረጴዛ ወንበር ምናምን እንኳን ብንወስደው ምናልባት የፈጠራ ባለቤትነቱ ለአንድ ሰው ተሰጥቷል። መስታወትን ለምሳሌ ብንወስድ ለአንድ ሀገር ወይም ለአንዲት ድርጅት ተሰጥቷል። የፈጠራ ባለቤት ነው። ግን የት ነው ያመጣው ስትል ከአፈር ከነበረው ነገር በሆነ ኬሚካል ቼንጅ ለውጦ እንጂ ያልነበረ ነገር አላመጣም። ሀሳብም ቢሆን ምንም የሌለ ነገር የለም። ያንን ግን በእንዴት ነው የምገልጸው? እንደ ዘመኑ የሚስማማ ለምሳሌ ለአንተ የሚመጥን አድርጎ ለህፃናት የሚመጥን አድርጎ አድርጎ እንደ ጥበብ ልንለው እንችላለን። ጥበባዊ አገላለጽ ወይም ደግሞ የአንድ ሰው የተለየ እይታ ልንለው እንችላለን ሀሳብን እንጂ አዲስ ነገር የሚመጣ ነገር የለም። አዲስ ነገር ብሎ ነገር የለም። ከተፈጠረው ነገር ግን የመፍጠር ጸጋ አለ። ሰው ምናልባትም አምላክነት አለው ሲባል ሰው በጸጋ አምላክ ነው ሲባል ምን ማለት ነው? አምላክ ፈጣሪ ነው፣ ሰውም መፍጠር ይችላል ማለት ነው።
ግን ሪክሬት ነው የሚያደርገው እንጂ። ስለዚህ አሁን ለምሳሌ ራይት ብራዘሮች አሉ አይሮፕላንን ፈጠሩ ስንል ከወፍ ከምንድነው ከሚበር እንስሳ ነው ያዩ። እሱ ኢማጂኔሽን አይ ያንተ ሐሳብ ጋር የሚገናኝ ነው። ስለዚህ አሁን ፈጣሪ ወፍን ሲፈጥር ምንም ምሳሌ መነሻ የለውም። እነሱ ግን መነሻ አላቸው የሚለው ምንም በቃ እንደዛ ነው። ለምሳሌ ሰማይና ምድር ሲፈጠሩ ካልነበረ ወደ ነበረ መጡ፣ ምንም ካልነበረ ነገር። ከዛ በኋላ ምናልባትም እግዚአብሔርን በነገራችን ላይ ለሰው ልጅ መፍጠርን አለማምዷል። ለምሳሌ ሰውን ከምድር አፈር አበጀው ሲል መጀመሪያ አፈርን ፈጥሯል። ከአፈር እንደገና ሰውን አመጣ፣ እዛ ሌላ ህይወት የሆነ እስትንፋስ ፈጠረበት። ኦኬ ሰው ሆነ። ስለዚህ ይሄ ትልቅ ትምህርት ነው ላንተ። ስለዚህ እኔም ካሉ ነገሮች የተለየ ነገር መፍጠር ይችላል ማለት ነው። ለምሳሌ አውሮፕላን እንዳልከው ሀሳቡን ከወፍ ወሰዱት፣ ግን ደግሞ ይሄ አካሉን ደግሞ ካፈር ከምን እያወጣጡ አመጡ ማለት ነው። ምንም የተለየ ነገር የለም። ስለዚህ ስነ ጽሁፍ በራሱ የፈጠራ ስራ ነው ወደሚል ሊያመጣን ይችላል ማለት ነው። አዎ በቃ አዲስ ነገር፣ አዲስ እይታ፣ አዲስ ሀሳብ ማለት ምን ማለት ነው? ሌላው ያላየበትን ነገር ማሳየት ነው። ስነ ጽሁፍ ባጭሩ ውበት ያለው አገላለጽ ማለት ነው። ጥቅል እይታው እንጂ የተለየ ነገር አይደለም። ለምሳሌ እኔ አሁን ለምሳሌ ከጻፏቸው ጽሁፎች ዝም ብሎ ስለ ነጻነት የጻፉበት ስንት ነገር ስለ ነጻነት ተጽፏል። አንዷ የእኔ ግጥም ስለ ነጻነት ለየት ለተገለጸ ሊሆን ይችላል እንጂ ሌላው ከገለጸው የተለየ ትርጉም የተለየ አንድምታ ግን አያመጣም። የተለየ ትርጉም ለምሳሌ ነጻነት ነጻነት ነው፣ የተለየ ነገር አይሰጠውም ማለት ነው። አንድ በሌላ በኩል ደግሞ ሰው አዲስ ነገር መፍጠር ቢችል ኑሮ ምድር ላይ የመኖር ተስፋ አይኖረውም ነበር ማለት ተስፋ ወይም ፍላጎት አይኖረውም። አዲስ ሌላ በጣም እሱም ኢማጂን የሚያደርጋት ዓለም አለች። አዲስ ነገር መፍጠር ቢችል ኑሮ ወይም ደግሞ በተፈጠረለት ማይወሰን ቢሆን ኑሮ ምናልባትም ያለውን ነገር በሙሉ ዲስትሮይ አድርጎ አጥፍቶ ሌላ ዓለም ውስጥ የመኖር እድል ነበረው። ግን አይችልም። አዲስ ነገር ማምጣት አዲስ ነገር መፍጠር ስለማይችል ባለው ነገር ላይ ተወስኖ የመሄድ ግዴታ አለበት። ምናልባትም ጊዜ ቦታ ይወስነዋል። ለነገሮች ያለህን እይታ ራሱ አይደለም አዲስ ነገር መፍጠር ቀርቶ እይታዎችን ራሱ ጊዜና ቦታ ይወስናቸዋል። አንተ ተወልደ ያደግክበት አካባቢ ያለህ ኤክስፖዠር የምትለማመዳቸው ነገሮች ይወስኑታል። እንኳን አይደለም አዲስ ነገር ልፈጥር የተፈጠረውንም ነው ምንድን ያለውንም ነገር እንኳን በደንብ ለማየት እነዚህ ነገሮች ደግሞ ይወስነዋል። በብዙ ውስንነቶች ውስጥ ያለ ሰው አዲስ ነገር ይፈጥራል ማለት ነው። ስለዚህ ከፀሐይ በታች አዲስ ነገር የለም ቢለው ይሄ ምንም ጥያቄ የለውም። ምንም ጥያቄ የለም። አዲስ ነገር አይኖርም። ምንም የለም። ለምሳሌ ፍጥረት ላይ በነገራችን ላይ እንትን ላይ ክርክር አለ። ነፍስ ላይ ነፍስ አንዴ ነው የተፈጠረች ወይስ ስጋ? አሁን ለምሳሌ ሰው ይወለዳል። በተወለደ ቅጽበት ለምሳሌ በግብረ ስጋ ግንኙነት በቅጽበት ነው አዳዲስ ነፍስ የሚፈጠረው ወይስ አንዴ የተፈጠረችዋ ነፍስ እየተከፈለች ነው የምትሄደው ወይስ ደግሞ ነፍሳት በሰማይ ይሄ ንጹህ ስለሆኑ ሰማይ ላይ አንዲት አልቀው ተፈጥሮ በእግዚአብሔር እዛ በሰው በተራኮ በፈጸመ ቁጥር እየመጣች ትቀላቀላለች የሚል ትልቅ ክርክር አለ፣ በቤተ እምነትም በኩል ማለት ነው። ግን አባቶች ምንድን ነው የሚሉ? አይ እግዚአብሔር አንዴ ነው ጨርሶ ነው የፈጠረ፣ አዳዲስ ፍጥረት በየጊዜው አይፈጥርም። ስለዚህ አንዴ በአዳምና በሔዋን ህዋስ ውስጥ በዛ ውስጥ እየተራባ የሚሄድ ልክ ስጋ እየተራባ ከሄደ ነፍስም በዛ ሂደት ውስጥ አብራ ትሄዳለች እንጂ አዳዲስ እንትን አይመጣም። በቃ አንዴ ነው አልቆ የተፈጠረ። ምናልባትም ሁሉ ነገር አዳምና ሔዋን ውስጥ ነበር ማለት ነው። እንዳል ሙሉ የሰው ልጅ እዛ ውስጥ ነበር። ቅርንጫፎች ነን ማለት ነው እኛ። በሌላ አባባል የተያዘ ነገር አለን። አንዱ ቅጠል ነው፣ አንዱ አበባ ነው፣ አንዱ ፍሬ ነው። ቅጠል ይህ እንደሆነ የሚረግፋለ፣ አበባ እንደሆነ የሚረግፋለ፣ ለፍሬም ይበቃል። የቅርንጫፍነት ማሳያ ነው። በነገራችን ላይ ሰውን ስታየውም ብዙ ሰው እንደዛ ነው ማሰብ ያለብን። አንዳንዱት ገና እንደ ተወለደ እንትን ይላል፣ አንዳንዱ ዝም ብሎ ግንድ አይነት፣ አንዳንዱ ለፍሬ የሚበቃ ቅጠል የሆነ አበባ የሆነ ውበቱ ብቻ ሆኖ የሚያልፍ ምንም ፍሬ ሳይኖረው አለ። እና በዛፍ ውስጥ ያሉ ቅርንጫፎችን እንመስላለን። ስሩ አንድ ነው ማለት ነው። እና አዲስ ነገር ብሎ ነገር የለም። እስኪ እንግዲህ ከሰው ከሚለው ሀሳብ ግለሰብ እያነሳን ነው እዚህ ደረጃ የመጣ ነው። እና እስኪ ህብረተሰብ እና ህዝብ መካከል ስ ያለው ልዩነቱ ምንድን ነው? ጥሩ አንድነቱስ? ህብረተሰብ ማለት የሰዎች ህብረት ማለት ነው። ሌላ ምንም የተለየ ነገር የለም። በብዙ ነገር ሊገለጽ ይችላል። አሁን ህብረተሰብ፣ ማህበረሰብ፣ ህዝብ እያል እንደፈለገ ልናሰፋው እንችላለን። በእኔ አረዳድ ህብረተሰብ ማለት በቃ በአንድ አካባቢ በተለየ መንገድ በራሱ የተለየ ምክንያት ህብረት ፈጥሮ የሚኖር ማንኛውም ሰው ነው።
በዚህ ውስጥ የቋንቋ የእምነት የምን ምክንያቶች የተለያዩ ሊሆኑ ይችላሉ። ምናልባትም የግድ ቋንቋን የግድ እምነትን የግድ ምንን መሰረት ላይ ያደርግ ይችላል። ብቻ በሆነ ነገር ህብረት ፈጥሮ የሚኖር ቁጥሩ ምንም ያህል ይሁን ምንም ያህል ቦታ ይሸፍን፣ ያ ህብረተሰብ ነው ማለት ህብረተሰብ ነው። ወይ በእምነት ወይ በሌላ በቋንቋ ወይ በተለየ የአምልኮ ልምምድ ወይም በተለየ የጥበብ ያኗኗር ምን የምን የእውቀት የተለያየ አይነቱን ተከፋፍሎ ታገኘዋለህ ማለት ነው። ስለዚህ ህዝብ የሚለው ለእኔ ዝሩ ነው፣ ግን ያ መገለጫ ከሰጠኸው ኮንቴክስቹዋላይዝ ካረከው ትርጉም ይሰጥሃል፣ ሴንስ ይሰጥሃል። የአማራ ህዝብ ስትል ለምሳሌ በቃ የሚያመሳስለው ነገር አለ በባህሉ በምኑ በምኑ ብለህ እዛ ውስጥ ፐርፌክት አይሆንልህ ስቲል፣ ምክንያቱም ዝሩውን ነው ቅርጽ ልሰጠው እየሞከረ ያለ መጀመሪያ ዝሩ የሆነው ነገር ስላለ፣ ግን የሆነ ሴንስ ይሰጥሃል፣ በዛ ውስጥ ታገኘዋለህ ማለት ነው ህዝብ የሚለውን ነገር። ለእኔ አረዳዱ እሱ ነው። ሞሮፍ ለእኔ ማህበረሰብ የሚለው ለአንድ ህዝብ በተመሳሳይ ሴት በተመሳሳይ ባህል በምን በሆነ ነገር ብቻ ቅርጽ ይዞ የሚሰጥ ትርጉሙ ማህበረሰብ የሚለው ነው። ስለዚህ አሁን ብሄርተኝነት የሚነሳ ሀሳብ ስለሆነ አሁን በአማራ ብሄር ውስጥ አንድ ማህበረሰብ ቢኖር ለምሳሌ አውራምባ ከብሄርተኝነት ሀሳቡ ንጥል ነው ማለት ይቻላል? የራሳቸው ስርዓት አኗኗር ህግ ስላላቸው ብለን ስንዳነሳ ነው ማለት ነው። ብሄርተኝነት ለእኔ በኢትዮጵያ በተሳሳተ መንገድ ተሰብኳል። ብሄርተኝነት ሲጀመር ማለት ነው። አሁን ብሄርተኝነት ስንል የአማራ ብሄርተኝነት ስንል በአማራ ማዕቀፍ ውስጥ ወይም በዚህ ስም ውስጥ ያሉ ማንኛውም አይነት አመለካከት፣ ማንኛውም አይነት እምነት፣ ማንኛውም አይነት ቋንቋ፣ ማንኛውም አይነት ፍልስፍና ወዘተ፣ ምናልባትም ደግሞ አይደንቲቲ ያለ ሁሉ ብሎ የሚያምኑ ሁሉ የሚታቀፉበት እንቅስቃሴ ነው። ምን ማለት ነው? ለምሳሌ የአማራ ብሄርተኝነት ለእኔ ይገባኝና እኔ የማቀነቅ ነው። አንድን ሀገር ይፈልጋል። ማንም እንዳይፈናቀል ይፈልጋል። ራሱም እንዳይበደል እንዳይጠፋ የህልውና ትግል ያደርጋል። የተሳሳቱ ትርክቶችን ለማስተካከል ይጥራል። ሀገር አፍራሽ የሆኑ አመለካከቶችን ለማጥፋትና ለመገንባት ገንቢ፣ አቃፊ፣ ተራማጅ የሆነ ምናልባትም የቀንዱን ፖለቲካ፣ የምስራቅ አፍሪካን ፖለቲካ፣ የአፍሪካን ፖለቲካ ብሎም ያለምን ሁሉ አካቱ የሚሄድ አስተሳሰብ ነው ብሄርተኝነቱ እንቅስቃሴው። ምን ማለት ነው? አማራ ማለት ለምሳሌ ትምክተኛ የሚለውን ስም የሚሰጡት ምንድን ነው? እኔ ሀገር በቃ እኔ ነኝ ማቀና እንደዚህ ያለ ነው ትምክተኝነት። በአማራ ማህበረሰብ ስትመጣ አማራ በሀገሩ ይመካል፣ በእምነቱ ይመካል፣ በታሪኩ ይመካል፣ በሰንደቁ ይመካል። ይሄ ነው የሚገባው ለህዝቡ። በቃ ትምክት ማለት ይሄ በሀገር መመካት። እነሱስ የሰጡን ትርጉም ምንድን ነው? ቾቪኒዝም የሚለውን የሂትለር ምናልባት የሚገለጽበትን አይነት ትርጉም፣ እኔ ብቻ ነኝ ሌላው ይጥፋ የሚል አይነት ትርጉም ይሰጡታል። ውጭ መሬት ላይ የለም። ይሄ ለምሳሌ በአማራ ክልል ብቻ ብንወስድ የትኛውም አካባቢ የተለየ ማንነት ያለው ሰው አለ? ባህር ዳር አካባቢ ብትሄድ ነገደ ወይጦ አለ ለምሳሌ፣ ጎንደር ስትሄድ ቅማንት አለ፣ ጎጃም ዋጋው አለ፣ ወሎ ውስጥ የራያ ዋጋ አለ፣ ኦሮሞ አለ፣ ሸዋ ውስጥ ብትሄድ ሌላ አርጎባ አለ። በቃ ብዙ አይነት እንትን ውስጥ አለ። ማንም ማንንም እኔ እንዲያውም ጥሩ ያነሳው የአውራምባ ማህበረሰብ ነው። አውራምባ ንውሰድ። አሁን በአማራ ብሄርተኝነት ማዕቀፍ ውስጥ አውራምባዎች የአማራ ብሄርተኛ መሆን ይችላሉ። አማራ የሚለው የሚዋረሱት ነገር አለ። አንዱ ከአንዱ ንጥል ብሎ የቆመ ነገር የለም። አሁን ብሄረሰብ ብሄር ብሄረሰብ ሲባል ፖለቲከኞች አድርገው የሚስሉልን ብቻ ብቻቸውን ቁጭ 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 ያሉ 80 ምናምን ነገር፣ እንደዛ ብሎ ነገር የለም። አንዱ በአንዱ ውስጥ አለ፣ ተዋህዷል፣ ሀሳብ ተዋርሷል። የሀገራዊ ሳቢው ተመሳሳይ ነው። የአውሮምባ ማህበረሰብ ጎጃም ለምሳሌ በአገውና አማራ በምትለው ህዝብ መካከል ምንም አይነት ልዩነት ምናልባት ቋንቋ እንጂ በሀገር ሳቢ በለው በታሪክ በለው በፍልስፍና በለው ምንም አይነት ልዩነት አታውቅም፣ ምንም። ስለዚህ አማራ ብሄርተኝነት የሚለው ያቅፈዋል። ይሄ አሁን አውራምባ ማህበረሰብ ውስጥ ግባ፣ የአማራን በጣም አቃፊነት እንዲያውም ጥሩ የሚገልጸው ይሄ ነው። ይህ አካባቢ እንደምታውቀው በጣም ኦርቶዶክስ የሆነ የተለየ እንትን ነው። በቃ ክብር ያለው ለእምነቱ እንደዚህ አይነት ህዝብ ነው ስታየው። አውራምባ ደግሞ የእምነት ከእምነቱ አንጻር በጣም ተቃራኒ ነው። እንዲያውም ለምሳሌ በባህል ያርሳል። እምነት ከእግዚአብሔር ከዚህ ከቅዱሳን ከምናምን ጋር የተያዘ እምነት የለውም። ሌላ ነው። ምናልባት እምነት አላቸው ካል ሌላ ታይ ነው ያለው። ከዚያ ማህበረሰብ ፍጹም ተቃራኒ ሰንበትን ሲያርስ ያየዋል። እንዳለ ሴቱን የሚንዱ ነገሮች አሉት። ግን በኦርቶዶክስ አማራው የተከበበ ነው ያ ማህበረሰብ።
አማራ ነው ስም ራስ ምንም አይለው ምንም ምናልባትም ቸካ ያረገው አሁን የአውሮፓ ማህበረሰብ ምን ፍልስፍ ምን ነው ከመገረም ያለፈ ትርጉም አይሰጠውም ያ ማህበረሰብ በዙሪያ ያለው አማራ ይሄ ነው መሬት ላይ ያለው አማራ ይሄ ነው ምልህ አንተ ይፈልግህ በጣም ይገረምብሃል እንጂ ምንም አሁን ለምሳሌ እኔ ያደኩት አጋጣሚ አዊ ዞን አካባቢ ነው እዛው ሰከላ ይባላል አዊ እዛው ቅርብ ነው ለትምህርት 9 እና 10 ወዳዊ ዞን ነው ይሄ እና እዛ ስትሄድ ሁሉም እኛ ምን ሄደው እነሱም በእኛ እኛም በእኛ የመደመምና የማወቅ ጉጉት ብቻ ነው ያለ ይሄን ማን ነው ያወረሰው ህዝቡ ነው አዳዲስ ቋንቋ ማየት አዲስ ዘፈን ማየት የጥበብ ውጤት መሆኑን ነው የሚያቀው ሰው በተፈጥሮ የመፍጠር ባህሪ አለው ብለናል አዳዲስ ቋንቋ አዳዲስ ዘፈንን በለው አዳዲስ ጥበብን በለው አዳዲስ ባህል እየፈጠረ ሲኖር የበለጠ እየተደመመ እየተገረመ ደስ ይያለው እየጨመረ የሚሄድ ፍጥረት ነው እንጂ ያለውን ለማጥፋት የሚጥር አይደለም ይሄን በትክክል መታየው አማራ ክልል ነው የሆነ ነገር ሲፈጠር ያንን ለማየት በጣም ይደመማል ምን ማለት ነው በሌላ በኩል ግን ደግሞ በሂደት ውስጥ አንዱ አንዱን እየወደደ ወደ አንዱ አይሄድ ማለት አይደለም ለምሳሌ ላሊበላ አካባቢ ብንወስድ የሆነ ታይም ላይ አገውኛ ቋንቋ ይናገር ነበር በኋላ አማርኛ ቤተ መንግስት አካባቢ በዛገይ ስራው መንግስት ሲስፋፋ ደግሞ አማርኛ ተናጋሪ ሆነ አማርኛ መናገርን ወዶ ፈቅዶ ያመጣው እንጂ ተገዶ የመጣበት ጫና አይደለም አንድ ማህበረሰብ ለምሳሌ አሁን ቅማንትን ብንወስድ አማርኛ ተናጋሪ ሆኗል ካለ አማርኛ መናገር የበለጠ በሀገሪቱ ውስጥ ለቢዝነስ ምን ብለው ለምንም ለምን እንቅስቀሴ እድል ይሰጠኛል ብሎ ወይም ደግሞ በዛ ተጽኖ ውስጥ በዛ ሐሳብ በሐሳብ ተጽኖ ውስጥ ፊዚካል ተጽኖ የሚባል ነገር የለም ማንንም ነው በታሪክ እንደዚህ ቋንቋ ተናገር እንደዚህ ልበስ ብሎ ያስገደደ የሥርዓተ መንግስትም የንጉስም አላውቅም ግን ምንድነው አንድ ሰው ገዢ በሚሆንበት ሰዓት አንድ ማህበረሰብ የሱን ቋንቋ የሚናገር የሱን እምነት እንትን የማለት ሌሎች ጋር ፍላጎት ይኖራል ይሄዳ ይሄ ደግሞ ጤነኛ ማለት ነው ጤናማ ነው በጣም ሰው በተለያየ ጊዜ ካንዱ አምልኮ ወደ ሌላ አምልኮ ካንዱ ባህል ወደ ሌላ ባህል የመሄድ ተፈጥሮ የቴንደንሲ አለው መብቱ ነው አትከለክለው ያንን ግን ፖለቲካይስ ስታደርገው ተገዶ የተጫነ ተገዶ የጣለ ታደርገዋለ ማለት ነው አሁንና በአማራ ብሔርተኝነት ማዕቀፍ ውስጥ ማንንም ምንም ይሁን ቼክ አይደረግም እንደዚህ የሚያደርጉ ካሉ ለምሳሌ በአማራ ውስጥ የተለየ ቋንቋ ያለውን የተለየ እምነት ያለውን እየለዩ ከዚህ ከአማራ ማቀፍ ለመነጠል የሚንቀሳቀሱ ካሉ የተሳሳቱት እነሱ ናቸው ህዝቡ እንደዛ አይልም ምክንያቱም ብያለሁ አውራን በማን ቼክ ያደርጋል እዚህ ጋር ነገር ወይጡ ምን በቃ ይኖራል የሚገዛው ነገር ካለ ከዛ ሄዶ ይገዛ የሚሸጠው ካለ ይሸጣል ለአውራንባ አውራንባ ውስጥ ጥበብ አሁን አለ ይሸማ ይሰራሉ አማራው ይሄድ ይገዛል በጣም እንደ ትልቅ ድለኝነት ነው የሚቆጥረው ሙሉ ይለብሳል ሰው በሸማ ስራ በደጠበ ውስጥ ያሉት ማህበረሰቦችም እኮ ስትመጣ የተለየ ስም አላቸው የተለየ አኗኗር አላቸው ግን እንደ ድል ነው የሚቆጠሩት ከአጼ ቴዎድሮስ ዘመን ጀምሮ እነዛ የጠበሶች መኖራቸው ለሀገሪቱ እድገት ድል እንደሆኑ ተቆጥሮ ተሄዷል ውስንነቶች የሉም ማለት አይደለም ለእንደነዚህ አይነት ማህበረሰቦች ኔጋቲቭ የሆነ አሉታዊ የሆነ አስተሳሰብ ግን የለም ማለት አይደለም አለ በጣም እሱ እንግዲህ የግንዛቤ ችግር ነው ምናልባት በጥቅል ግን ህዝቡን ስታየው ማጥፋት ቢፈልግ ኖሮ የተለየ ማንነትን በሺህ ዓመታት ውስጥ እንዴት ኖሩ ሊኖሩ አይችልም አሁን እኔ በጣም የሚገርመኝ ለምሳሌ ኢህአዴግ እንደገባ 80ና ብሔር ብሔረሰቦች ነበሩ ኦኬ ተጽፎላቸዋል ባህል አማራ በሺህ ዓመታትን ገዛ ወይም ብዙ መቶ ዓመታትን ገዛን ጨቆነን ይላሉ ማንነትን አንድ እምነት አንድ ሃይማኖት አንድ ባህል ለመፍጠር ነበር ይላሉ ግን ፋክቱም እንደዛ አልተገኘም ሲመጡ እኮ የት ነው ያመጣቸው ከሰማይ ከጫካ ይዘዋቸው አልመጡም ነበሩ እንዲያውም ምናልባትም ከውጭ ወራሪ ማንነታቸው ቋንቋቸው ባህላቸው ተጠብቆላቸው ጠብቀው ራሳቸው አቆይተዋል የመጨፈለቅ እድል የሚኖራቸው የነበረ ነጻነታቸውን ቢያጡ በውጭ ቢወረሩ ነበር አሁን ከማክበርም ባለፈ መጠበቅ አለ ማለት ነው አንድ ገዢ ስርዓት በኢትዮጵያ ውስጥ የኖረ ገዢ ስርዓት አማራን በለው ሌላ የሌሎችን ማንነት ከማጥፋት ባሻገር መጠበቅ አለ ጠብቆለታል እንዲያውም ማክበር አንድ ነገር ነው ታከብርለትና ላጠብቅለት ይችላል ግን ደግሞ እንዳይነካበት ተጠብቅለት አለ ከማክበርም ባሻገር ውበቴ ነው የሰው ልጅ የጥበብ መገለጫ ነው ይጠብቃልና እንደዛ አይነት መረዳት ነው ያለኝ ለአማራ ህዝብ ከዚህ በተቃራኒው ቢሆን ኑሮ የአማራ ብሔርተኛ ሲባል ለምሳሌ ሌሎችን ማንነቶችን አጥፍቶ አንድ አይነት እንትን የሚሄድ ቢሆን ኑሮ ላቀነቀነው ማልችልም ልከተለው ማልችልም እንደውም አውጋጅ ሊሆን ይችላል ነበር